ደህና አርፌ ነበር አሁን በየሚዲያው ላይ ይወጣን ጭቅጭቅ ጀምረናል ከሚዲያ ሰዎች ጋር ልደቱ ጋር ለምን አትታረቅም ይለኛል ምን እንደ ኤኒዌይ ብቻ ማለት ፌስቡክ ላይ ታውቃላችሁ አሁን የቀረው ነገር ቢኖር ሁለት ብርሃኑ ሁለት ቀንዶች አሉት የሚለው ነገር አሚን እሱም ስለሚታይ ነው እንጂ ማይሉት ይሉት ነበር ምን እንደሆነ ያያያዛቸው ከኔ ጋር አላውቅ ጸረ አማራ ነው ጸረ ኦሮሞ ነው ይሏቸዋል አሁን ባለፈው ጊዜ አዳማ ሄደን ነበር ጸረ ኦሮሞ እናንተ ኢሳቶችና ፕሮፌሰር ብርሃኑ ጸረ ኦሮሞ ናችሁ እንዴ እኔም ብሎ ሰው እንዴ ዝም ብሎ ተነሶ ጸረ ዘሆን ህዝብ ይሆናል ይሄ ምን ይሁን ብሎ ነው የሚሆነው እንዴ ካን ከኦሮሞ ድርጅት ጋር በሐሳብ ከተለያየ እንዴት አድርጌ ነው ጸረ ኦሮሞ መሆን አይ በተለይ አሁን እኔ ተወለድኩት ደብረ ዘይት ያደኩት ከኦሮሞዎች ጋር የተማርኩት ደብረ ዘይትና አዳማ ዩ ነው በኋላ ነው ከስልጣኔ በኋላ ነው ወደ አዲስ አበባ የመጣሁትና ደሞ እዛም ቢሆን ገጠር ነው ወደ ንፋስ ስልክ አካባቢ አሁን ይገሉኛል ቢሰሙ ይሄን ሶ ይሄንን ዝም ብሎ ተነስቶ ጸረ አማራ ነው ይላል እንዴት አርጎ ነው ጸረ አማራ ሆነ አማራ ሚስት አግብተህ እንዴት ነው ትኖረው ኢማ ከብልጽግና ጋር ያለው ፍቅር ብዙ አይመቸኝ እኛ ከብልጽግና ጋር ያለን ቆርኝት ሁለት ነው አንደኛ ሲረገጥ የነበረውን ኢትዮጵያዊነት ሲረግጡት የነበረውን ኢትዮጵያዊነት ዛሬ እንደገና ማሞካሸት ማወደስ ሲጀምሩ ሰየው በርቱ ብለናቸዋል ሁለተኛ ዲሞክራሲ እንዲወለድ ብዙ መከራዎችን አሳልፈናል ዲሞክራሲ እንዳይወለድ ብዙዎቹ ታግለውናል ዛሬ ደግሞ ዲሞክራሲ እንዲወለድ ቁርጠኞች ነን ብለውናል ለቃላችሁ ታመኑ ሰየው ብለናቸዋል ከዚህ ውጭ እኛን ከነሱ ስካውን የሚያቆራኘን የተለየ ክር የለም የተለየ ክር ካለ አብረን እማንነጋገርበት እማንዋይበት ምንም ነገር የለም አቶ ኢሳያስ ኮትላንት ቤተ መንግስቱ ስነበረ ስንት ሺ ወጣት ነው የረገፈው ስንት ቢሊዮን ብር ነው ያጣነው ምን ያህል ድቀት ነው የደረሰብን ግን ካቶ ኢሳያስ ጋር እንደገና ሰላም አወርደናል እንኳን ከኛ ወንድሞች ጋር እንኳን ከሀገራችን ልጆች ጋር ለኢትዮጵያ እስኪጠቅም እስከተቀመ ድረስ መወያየት መቀራረብ መከባበር መደማመጥ እናደርጋለን ነገም ምን ፈጽመው ነገር ነው ነገር ግን ይሄ የሰፈር ብሽሽቅ በሚመስል ዝም ብሎ ጭቃ መቀባባት አይመቸንም አንወደውም ልናደርገው ማንፈቅድም ኢዜማ የተግባር ቡድን ነው ኢዜማ የሥራ ፓርቲ ነው እኛ ሥራ ላይ ነን በሥራ ተጠምደናል ማንም ባሉባልታ እንዲያሰናክለን አንሻ ያሉባልታ ፈረስ ነፃ ሲያወጣ አይተናል ያሉባልታ ፈረስ ወደ ወርቀት እንጂ ወደ እድገት ሲያመጣ አናውቅም ስለዚህ ለእንዲህ አይነት ሰንካላ ሐሳብ ተባባሪዎች አንሆንም ከምርጫ ጋር በተያዘ አሁን ኢትዮጵያ ያለችበትን ሁኔታ ሁላችሁም ታውቃላችሁ በክፉ ሐሳብ ባላቸው ሰዎች ተሰቀዛ ተይዛለች በየንጋቱ አዳዲስ የሚያሸማቅቁ የሚያሳዝኑ ቅስም የሚሰብሩ ዜናዎች እየሰማን ነው ሀገራችን አሁን ለምርጫ በዚህ ሁኔታ ብቁ ነች ዝግጁ ነች የተሟላ ሂደት ላይ ነች ብለን አናምንም በጎ ጅምሮች አሉ መጠናከር አለባቸው መስፋፋት አለባቸው ቅድም የተጠቀሰው ሰራዊቱ ፖሊሱ ህግና ስርዓት የማስከበር አቅሙ በህዝብ ዘንድ ያለው አመኔታ መጨመር አለበት መንግስት በትክክል ስርዓት የማስከበር አቅሙ መዳበር አለበት ብለን እናምናለን በአሁን ሰዓት ያ ደርሷል ተፈጽሟል ብለን አናምንም ነገር ግን በጎ ስራ ይሰራል ብለን ተስፋ እናደርጋለን ያም ሆኖ ይሄን ሁሉ የምንለው ኢዜማ ዝግጁ ስላልሆነ አይደለም ያለምንም ጉራ ከረዩ ያለምንም ጉራ ምናልባት ካሉት ፓርቲዎች ሁሉ የተሻለው ኢዜማ እንደሆነ ነገር ግን ኢዜማም ቢሆን
ለራሱ የሚሮጥ ፓርቲ አይደለም። ለራሱ ብቻ ሳይሆን አስቀድሞ የሚሮጠው ለኢትዮጵያና ኢትዮጵያዊነት ነው። ቀደም ይያለው እኛ የምናሸንፈው ኢትዮጵያ ስታሸንፍ ነው። ስለዚህ የኛ ዓላማ ታሪክን መቀየር ነው። የኛ ዓላማ ተራ ምርጫ ማለት አይደለም። የኛ ዓላማ የቀደሙት አይነት ምርጫዎችን መድገም አይደለም። የኛ ዓላማ ሰው በታሪካችን ለመጀመሪያ ጊዜ ሉዓላው የሚሆንበትን ሀገር ካደውም የገዘፈው ታሪክ የማቆም ነው ያደረገው። ምርጫ ስንል ያለው የተወሰነ ቡድን ቤተ መንግስቱ ስለመግባት አይደለም። እኛ ምርጫ ምንድነው? ታሪክን ስለመቀየር፣ የታሪክን ወንዝ ፍሰት ስለመቀየር ነው። ስለዚህ ቀደም ፕሮፌሰር ወሎታል አሁን ምርጫ ማድረግ ይቻላል፣ ምርጫ እናድርግ፣ ኑ ግጠሙን ይያሉ በጨበጣም ይፎክሩ ብዙ ወገኖች አሉ። ነገር ግን ተው ያልናቸው ነው፣ ጊዜ ያስፈልጋል ያልን ነው። አሁንም ግን ቀድመን ወደ ህዝብ ይወረድነውኛ ነው። አሁንም ቀድመን መሬት ላይ ያለውን ችግር እየተጋፈጠን ያለነውኛ ነው። ስለዚህ አሁንም ጠንክረን እንታገላለን፣ ነገሮች እንዲቀየሩ እንሰራለን፣ ከህዝባችን ጋር እንገናኛለን። ምርጫው በግድ መደረግ አለበት ከተባለ የኢትዮጵያን ጉዳይ የምንወስነው እኛ ብቻ አይደለንም። ከወዲሁ ግን ማድረግ የሚገባንን ዝግጅት ሁሉ በትጋት እንሰራለን። ሌላው ስለ አዲስ አበባ ጉዳይ እና ታጅ ጉዳዮች አንድ ነገር ልበል። ዲሞግራፊ ስለመቀየር አንዳንድ ያልተገቡ ምደባዎች፣ ያልተገቡ ስራዎች አሁን ባሉባልታ ብቻ የሚወሩ ሳይሆኑ በብዙ ቦታ የሚጨበጡ ነገሮች እንደሆኑ አይተናል። በየቀበሌው የሚሰሩ ግድፈቶች እንዳሉ እያየን ነው፣ እየሰማን ነው። መፍትሄው ግን አቤቱት አይደለም። መፍትሄው እኛን ምን ትሰራላችሁ ማለት አይደለም። መፍትሄው እንዲህ አይነት ችግር የሚፈጥርን ኃይል በምርጫ ነቅሎ መጣል። ሁልጊዜ በአቤቱታ ሁልጊዜ በለቅሶ አይሆንም። ስልጣኔ እናንተ ነው፣ ሉዓላዊነቴ እናንተ ነው። ማንም ጫንቃችን ላይ ተጥዶ ሊያዘን ሊናዘዘን አይችልም። ያንን የመለወጥ እልሁ ወኔው ካላችሁ በየአካባቢያችሁ ሄዳችሁ በደብ ከዚህ ሰዓት ጀምሮ መስራት አለባችሁ። ጥያቄው እሱን ለማድረግ ተዘጋጅታችኋል ወይንስ ነገም ከነገ ወዲያ ሚሊዮን ጥያቄዎች ስትጠይቁ ትኖራላችሁ? ጥያቄውን ለመመለስ ወደኛ አይደለም፣ ጥያቄውን የምትመልሱት እናንተ ናችሁ። በእኛ በኩል በሬውን በቀንዱ ለመያዝ ተዘጋጅተናል። በሬውን በቀንዱ ስናሽ ሞነሙን አንኖርም። በትዕግስት በመደማመጥ በመዋየት ነገሮች እንዲለወጡ እንፈልጋለን፣ እንሰራለን። ግን ተጨፈኑና እናሞኛችሁ ለሚሉን በሬውን በቀንዱ መያዝ እናውቃለን። የኢትዮጵያ ሕዝብ እስካላሸነፈ ድረስ ኢትዮጵያ አሁንም ከጨለማ አልወጣችም። ስለዚህ ሁላችሁ ቅድም ተናግሬያለሁ፣ ለማዳመጥ ነው የመጣችሁት ወይንስ ለመናገር? ኃላፊነት ለመውሰድ ነው የመጣችሁት ወይንስ ለሌሎች ኃላፊነት ለመስጠት የሚል ጥያቄ አስቻለሁ። ስለዚህ የእያንዳንዳችሁ ሉዓላዊነት በእጃችሁ ነው። የእያንዳንዳችሁን ኃላፊነት እያንዳንዳችሁ መወጣት አለባችሁ። ኢዜማ የሚያሸንፈው ኢትዮጵያ ስታሸንፍ ነው። ኢትዮጵያ ደግሞ የምታሸንፈው ዜጎቿ ሉዓላዊ ሲሆኑ የፈለጉትን መርጠው በዛ መተዳደር ሲችሉ ነው። ሌላው ስለ ብልጽግና ፓርቲ ተደጋግሞ ተነስቷል። አቶ ግርማ እንዳለው ከአሁኑ ብዙ ጥይት ማባከን አንፈልግም። ነገር ግን አንድ ነገር ማለት ፈልጋለሁ። ከሩብ ግማሽ ዓመት በላይ ህዝብን ድል ሰጥቶት ህዝብን ከማሰቃየትና ህዝብን ከመዝረፍ በዘለለ አንዳች ፋይዳ ያላመጣ ኃይል 50 ዓመት ቢሞላው ምንም ያመጣል ብለናል። ትናንት ልማታዊ፣ ዛሬ ብልጽግና መልከ ጽፉን በስም መደገፍ ይችላል።
ምሳሌው ተጣጣለ ወደ ላይ ይችላል። መልከጥፉን በስም ይደግፉ ካልሆነ በስተቀር በተግባር ጠብ የሚለው ነገር ይኖራል ብለናልና ዛሬ አባሎቻችን በክፍለ ሀገር የታሰሩ እንደሆነ ሰምተናል። ዛሬ ህዝብ ደሞዛቸውን የሚከፍላቸው የቀበሌ ሰራተኞች ስራ ዘግተው ብልጽግናን የብልጽግና አባላት እንዲሆኑ እየሰሩ ነው ያሉት። ይሄ መታደስ አይደለም፣ ይሄ መለወጥ አይደለም፣ ይሄ ኢትዮጵያን የዚህ ዘመን ኢትዮጵያን ለመምራት መዘጋጀት አይደለም፣ በነበረበት ከነበረው በከፋ መንገድ መትመም ነው። ስለዚህ በፕላስቲክ ቀዶ ጥገና ማንም ሰው ተስፋ ማድረግ የለበትም። ተስፋ ማድረግ ያለባችሁ ማንንም አይደለም እራሳችሁ ነው። እያንዳንዱ ሰው ምን ያህል ኃይል በውስጡ እንዳለ ማወቅ አለበት። የለውጥ ኃይል እያንዳንዳችሁ ነው። እያንዳንዱ ሰው ኃይል አለው። እያንዳንዱ ሰው ሉዓላዊ ነው። ይህን መረዳት ነው ቁልፉ። ነፃ አውጪዎችን ቁጭ ብሎ መጠበቅ አይደለም። ነፃ ነኝ ብሎ ማመን ለነፃነት መኖር ለነፃነት መሞት ነው ሰው ማለት። ስለዚህ ከዛ ሌላው አሁንም መሳሳት የማስፈልገው ነገር ትናንት በ97ም ከዛም በፊት የኢትዮጵያን ህዝብ በኃይል ለመግዛት በገንዘብ ለማታለል የካዝና ጥይት አልቋል። የባንክ ገንዘብ ተመዝብሯል፣ ታድሏል። ግን የኢትዮጵያ ህዝብ ለነፃነት የሰነቀው ስንቅ እየሰጣችሁ አይደለም፣ ህብረተሰብ ውስጥ በደንብ እየገባችሁ አይደለም የተባለው ትክክል ነው። ለዚህ እኮ ነው እንዲህ አይነት ስብሰባዎች የምናደርገው። ስንት ድርጅት ታውቃላችሁ በአሁኑ ጊዜ እየዞረ ከሀገር ሀገር ስብሰባ የሚያደርግ? እኛው እኮ ነው ይሄን የምናደርገው ከህብረተሰቡ ጋር። ባለፈው ሳምንት ወር አራት ነው አምስት ቦታ ነው ስብሰባ ያደረግነው። በዚህ ሳምንት ሶስት ስብሰባዎች እናደርጋለን። በየሳምንቱ ይሄንን እናደርጋለን። አሁን ደግሞ ይባስ ብለን በየሚዲያው ላይ ደህና አርፌ ነበር፣ አሁን በየሚዲያው ላይ እየወጣን ጭቅጭቅ ጀምረናል ከሚዲያ ሰዎች ጋር። ልደቱ ጋር ለምን አትታረቅም ይለኛል። ኤኒዌይ ብቻ ምን አለ አንዱ ከሚዲያ ጋር በሚስት የተጣላን ይመስለዋል። እኔ በጣም እኮ የሚገርም ነው። አንዳንድ ጊዜ ኢቨን ሚዲያ ሰዎቹ የሚጠይቁት የሚገርመው ፓርት፣ እስኪ በዛሬ ጊዜ ቁጭ በሉና አይናችሁን ጨፍናችሁ የኢትዮጵያ ችግር ምንድን ነው ብትሉ፣ ኦ ልደቱና እንትና ምርጫ 97ን በሚመለከት ቢነጋገሩ ጥሩ ነው ብሎ ሊል የሚችል ሰው ይታያቸዋል። ይሄ እኮ ነው አንዱ። ግን አትሊስት ህብረተሰቡን ለመጥቀም እንትን ለማሳወቅ ሚዲያ ላይ መቅረብ ስላለብን በሰፊው እየቀረብን ነው። ይሄንን እናደርጋለን። ከህብረተሰቡ ጋር ያለንን ትውውቅ፣ ፖሊሲያችንን የማስተዋወቅ የምንሰራቸውን ነገሮች እንትን የማድረግ ስራችን ብለን ይዘነዋል። አክቹዋሊ እንትን አውጥተናል፣ የስራ እቅድ አውጥተናል። የመጀመሪያው ሁለት ወራት በአጠቃላይ ድርጅቱን ማስተዋወቅ ብለን እየሰራን ነው። ከዛ በሁለተኛው ደረጃ በሶስተኛው ደረጃ እያል እስከ ምርጫው ድረስ መሰራት ያለባቸውን ነገሮች አዘጋጅተን ነው እየሰራን ያለ ነው። አይ ቲንክ ቅድም አማን ያለው እሱን ነው። መተኛ ትተናል። ስራችን ይሄንን ነገር አትሊስት ከገባንበት ቢያንስ ከገባንበት እንደው ሁነኛ የሆነ ፉክክር ሰጥተናቸው ነው እንጂ እንደዚሁ ዝም ብለው የሚያሸንፉት ምርጫ ሊሆን አይችልም። በዛ ምክንያት ጠዋት ማታ እየሰራን ያለ ነው። ሪሊ እንደው በሌሎች ዴሞክራሲያዊ ሀገሮች የሚደረገው አይነት በመርህ ላይ የተመሰረተ በፖሊሲ ላይ የተመሰረተ በእውነት ላይ የተመሰረተ ውይይት አድርገን ለህብረተሰቡ አቅርበን ዜን ያ ህብረተሰብ የመረጠውን ለመቀበል ነው እየተዘጋጀን ያለን። ሶ ይሄንን ማድረጋችንን እንቀጥላለን። የማስተዋወቁን ስራ እንሰራለን። ግን እናንተም አግዙን። በእንደዚህ አይነት ስብሰባዎች ላይ ስንገናኝ የምንላቸውን ነገሮች አንዱ በፌስቡክ ላይ ተነስቶ ቢጽፍ ቶቶቶቶ ይሄ ነገር እኔ እኮ እዛ ነበርኩ ስብሰባው ላይ ሰምቻለሁ፣ ምንድን ነው የምታወራው? ፌስቡክ ላይ ታውቃላችሁ፣ አሁን የቀረው ነገር ቢኖር ብርሃኑ ሁለት ቀንዶች አሉት የሚለው ነገር አሚን፣ እሱም ስለሚታይ ነው እንጂ የማይሉት ይሉት ነበረ። ምን እንደሆነ ያያያዛቸው ከኔ ጋር አላውቅም። በት
ዋናው ፖይንት ፖለቲካው ከዚ ከውሸት ከማጭበርበር እንት ላይ ከተመሰረተ አውጥተን እውነት ላይ የተመሰረተ ማድረግ በጣም ኢምፖርታንት ነውና በዚህ ላይ ማህበረሰቡም እንትን ማድረግ አለብን። አይ ነው ወሬ እንወዳለን የቡና ባህል ነው ያለን። ቡና ደግሞ ከወሬ ጋር በጣም ይያያዛል ታውቃላችሁ። ግን ፖለቲካችንን እሱ እንዳይበክለው ዝም ብሎ በወሬ ላይ እንዳይሆን ፖለቲካችን እውነት ላይ የተመሰረተ እንዲሆን ማድረግ በጣም ያስፈልጋል። ዴሞክራሲያዊ ስርዓት ያለሱ አያብብም። በውሸት ላይ የተመሰረተ ክርክር እየተካሄደ ሰው እውነትና ውሸቱን መለየት አይችልም። ስለዚህ በተቻለ መጠን በእውነት ላይ እኛ እንደ ድርጅት በእውነት ላይ የተመሰረተ ውይይት ብቻ ነው እንዲኖር የምንፈልገው። ሶ እናንተም በዚህ ላይ አግዙን። እነዚህ በየቦታው የሚነዙ ወሬዎችን እንትን አትበሉ። ጸረ አማራ ነው፣ ጸረ ኦሮሞ ነው ይሏቸዋል። እኛም ባለፈው ጊዜ አዳማ ሄደን ነበር። ጸረ እናንተ ኢሳቶችና ፕሮፌሰር ብርሀኑ ጸረ ኦሮሞ ናችሁ እንጂ እኔም ብሎ ሰው እንዴት ዝም ብሎ ተነስቶ ጸረ ህዝብ ሆል ህዝብ ይሆናል? ምን ይሁን ብሎ ነው የሚሆነው? ከአንድ ከኦሮሞ ድርጅት ጋር በሀሳብ ከተለያየሁ እንዴት አድርጌ ነው ጸረ ኦሮሞ መሆን? በተለይ የተወለድኩት ደብረ ዘይት፣ ያደግኩት ከኦሮሞዎች ጋር፣ የተማርኩት ደብረ ዘይትና አዳማ ነው። በኋላ ነው ከስልጣኔ በኋላ ነው ወደ አዲስ አበባ የመጣሁትና ደግሞ እዛም ቢሆን ገጠር ነው፣ ወደ ንፋስ ስልክ አካባቢ። አሁን ይገሉኛል ቢሰሙ ይሄን። ሶ ይሄንን ዝም ብሎ ተነስቶ ጸረ አማራ ነው ይልሃል። እንዴት አድርጎ ነው ጸረ አማራ ሆነ አማራ ሚስት አግብተህ እንዴት ነው የምትኖረው? ምንም ያበዱ ነገሮች ናቸው የሚነገሩት። እንደነኚህ አይነት ነገሮች ምናምን ሲነገሩ ይሄ የጅል ወሬ በቃ። አሁን እኮ አገር የሚባል ነገር ስነ መንግስት የሚባል ነገር ቢልድ የምናደርግበት ጊዜ ላይ እኮ ነው የደረስ ነው። እና እሺ እነጥቃለሁ እያለኝ እረገላገልከኝ። ያው ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮመንት፣ ሼር በማድረግ ቤተሰቡን እናመሰግናለን።